በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ልባም ሴት። ልባም ሴትን ማን ያገኛታል? ከቀይ ዕንቁ ይበልጥ ውድ ናት ይላታል ቅዱስ መጽሐፍ። ትዕግስቷ ልክ የለውም ይላታል መጽሐፍ ቅዱስ። ትህትናዋ፣ ታማኝነቷ ሽልማት የለውም በምድር ይለናል መጽሐፍ ቅዱስ። እቺን ሴት ማን ያገኛታል? እግዚአብሔርን የምትፈራ እግዚአብሔርን በመፍራት ማንነቷን በሙሉ ለእግዚአብሔር የሰጠች ሴት፣ ሕይወቷን በጠቅላላ በእግዚአብሔር ፊት ያስቀመጠች ሴት፣ ዕለት ዕለት ለጸሎት በአደባባይ የምትቆም እግዚአብሔርን የምትጠይቅ ለእያንዳንዱ የሕይወት ገጿ እግዚአብሔርን መደገፊያ የምታደርግ ሰዎችን ልታስደስት ሳይሆን እግዚአብሔርን ልታስደስት፣ ድንግል ማርያምን ልታስደስት፣ መላእክትን ልታስደስት፣ ቅዱሳንን፣ አባቶችን፣ ሰማዕታትን ልታስደስት ዕለት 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 በእግዚአብሔር ቤት የምታገለግል በእግዚአብሔር ፊት የምትጸልይ የምትሰግድ ሴት ልባም ሴትን ማን ያገኛታል? ልባም ሴት ከቀይ ዕንቁ ትበልጣለች። ቀይ ዕንቁ በምድር ውድ የሚባሉ ማዕድናት መካከል አንዱ ነው። በጣም ውድ የሚባል እሷም በዚህ ባለንበት ዘመን ምድር ላይ ሕይወት ላይ ከአዳም ጀምሮ ወደዚህ ባለው ትውልድ ጀምሮ እስከ መጨረሻው የዓለም ፍጻሜ ድረስ እጅግ ውድ ናት። ውድ ያስባሏት ነገር የሚጠጋት ወደ እግዚአብሔር ታደርሰዋለች፣ ወደ እድሉ ታደርሰዋለች። በእግዚአብሔር ፊት፣ በእግዚአብሔር አደባባይ፣ በእግዚአብሔር ቤተ መቅደስ ውስጥ የሚፈጸመውን ስርዓት ወደ ቅዱስ ጋብቻ እንትን እዛ ውስጥ ያለውን ስርዓት በጎውን እድል በእግዚአብሔር ፊት እኛ የእግዚአብሔር ልጆች ነን የምንነግሰው ወይ በቅዱስ ጋብቻ ነው ወይ ደግሞ በቅዱስ በሆነው በምንኩስና ነው። ምንኩስናን ሌላ ጊዜ ይዤላችሁ እመጣለሁ። ዛሬ ስለ ቅዱስ ጋብቻ ነው የምነግራችሁ። ይቺ ልባም ሴት፣ ይቺ እግዚአብሔርን የምትፈራውን ሴት፣ እሷን ገንዘብ ያደረገ እሷን የተጠጋ ሰው ሞገስ ረድኤት ያገኛል። ለምን? ወደ እግዚአብሔር ታቀርበዋለች፣ ወደ እድሉ ታቀርበዋለች። ብቻውን ንጉሥ የሚሆን የለም። ብቻውን በእግዚአብሔር ፊት ካባ ለብሶ የሚቆርብ የለም አይደል? ስለዚህ አብሯት እሷ ሔዋን እሷ አዳም ሆኖ አብሯት የሚቆመው አብሯት በእግዚአብሔር ፊት በተከበረው በእግዚአብሔር በአምላካችን ፊት አንተ አካላችን የፈጠርክ አንተ ነህ፣ አንተ አዋህደን፣ አንተ ደግሞ አንድ ማድረግ ትችላለህ ብለው ለእግዚአብሔር በሚሰገድበት በሚመሰገንበት በዛ ቅጥር ውስጥ እዛ ነው ወደ እድሉ ታደርሰዋለች የተባለ ታቆመዋለች። ንጉሷ ልታደርገው ትወዳለች ማለት ነው። እሷም ደግሞ ንግስት ትሆናለች በሱ ላይ። ሌላው ይህ ብቻ አይደለም። ልባም ሴት ለባሏ ዘውድ ናት፣ ጌጥ ናት፣ አምባር ናት። አዎ ጌጥ ናት፣ ዘውዱ ናት። የሚነክስባት ንጉስ ካለ አክሊሉ ንጉስ ሊባል አይችልም። ይችም ሴት ልባማ ሴት እግዚአብሔርን የምትፈራውን ሴት ወደ ህይወቱ ስትመጣ ወደ እሱ ህይወት እንግዲህ ልባማን ሴት መታደል እንዴት ነው የምንታደለው? ልባማን ሴት የእናታችሁ ምርቃት ያስፈልጋችኋል። እናታችሁ ልትመርቃችሁ ያስፈልጋል። ሰዎች ሊመርቋችሁ ያስፈልጋል። እናንተም ደግሞ በእግዚአብሔር ፊት መጸለይ ያስፈልጋችኋል። እግዚአብሔር ይሰጣችኋል። እግዚአብሔር ቸር ነው፣ ይሰጣል። ሲሰጣችሁ ደግሞ እግዚአብሔርን በመፍራት ነው መያዝ ያለባችሁ። ራሷን ማለት ነው። በቃ እግዚአብሔርን በመፍራት ነው የሚገኘው። እግዚአብሔርን በመፍራት የምታስደስቷት፣ እግዚአብሔርን በመፍራት ማንኛውንም ምድራዊ ላይ ያሉ ሰዎችን ማክበር፣ በማንም ላይ ክፉ ነገር ከመናገር፣ ክፉ ከማድረግ፣ ክፉ ከማሰብ ራሳችሁን መከልከልና እግዚአብሔርን ማስደሰት ነው። እግዚአብሔር ስትሉ ይቅርታ ማድረግ ለሰው፣ እግዚአብሔር ስትሉ አንዳንድ እግዚአብሔር ሰዎች
በህይወታቸው ትመጡና ግን ራሳቸው ሰዎች ደግሞ ምርጫ ይኖራቸዋል። ይዛን ጊዜ እግዚአብሔር የወደደውን አደረገ ብሎ ዝም ብሎ ቁጭ ከማለት ይልቅ እስከ መጨረሻው ድረስ መሄድ፣ እግዚአብሔርን ሀሳብ መመርመር፣ መጠየቅ፣ ማወቅ ያስፈልጋል። ልባሟን ሴት ታደልክ ማለት ሌላው አክሊል ሆነችል ማለት ነው ብያለሁ። አክሊል መሆን ማለት ደግሞ ንጉስ ሆንክ ማለት ነው። በእግዚአብሔር ፊት እግዚአብሔር ፊት ልጅ ነው። አሁን ለምሳሌ እኔ ልጅ ነበርኩ እንበልና በቅዱስ ጋብቻ ምን ሆናለሁ? ንጉስ ሆናለሁ። በእግዚአብሔር ፊት በሰው ፊት አለ በእግዚአብሔር ፊት ሰዎችም ሲያዩኝ የዛን ጊዜ በጋብቻ ውስጥ ሰዎች ሲያዩ ምን ይሆናል? ንጉስ ሆናል ነው የምትታየው። ያንን የምታሰጥህ እቺ ልባም ሴት ናት። ለምን? መንገዷ ወደ ገነት ነው። መንገዷ ወደ ህይወት ምንጭ ወደ ሆነው ወደ ክርስቶስ ነው። መንገዷ የድንግል ማርያም ልጅ መድኃኔዓለም አልፋና ኦሜጋ የኛ አባት የኛ መድኃኒት ስጋና ደሙን እንኩ ብሉ ጠጡ ያለን አባታችን ወደ እሱ ነው መንገዷ። እሱን ነው የምትፈራው። ስለዚህ ወደዛ የሚሄደውን ወደ ቅዱስ ጋብቻ የሚሄደውን ወደ ክብር አደባባይ ክርስቶስ ለቤተ ክርስቲያን ያለውን ፍቅር ውህደት፣ ቤተ ክርስቲያን ከክርስቶስ ጋር ያለውን ያላትን ውህደት መገለጫ የሆነውን ቅዱስ ጋብቻን ምኞት አድርጋ ለተራው ለዚህ ዓለም በዚህ ዓለም ላለው እርኩሰት በዚህ ዓለም ላለው እግዚአብሔር ለሚጠየፈው ጎዳና ልቧን ያልከፈተች ለእግዚአብሔር መንገድ አንድ መሆንን በእግዚአብሔር ፊት በተከበረው ፊት በአምላካችን ፊት አንድ ለመሆን የምትሻ ይቺ ልባም ሴት ያለ ይገልጻታል። እንግዲህ ልባም ሴት ምርኩ አይጎልበትም ይላል እንግዲህ መጽሐፍ ቅዱስ። ማለት ምርኩ አይጎልበትም። የምን ምርኮ ነው የማይጎልበት ካላችሁ የበረከት ምርኮ አይጎልበትም። ለምን? እንዘክር፣ እንቁረብ፣ በእግዚአብሔር ፊት እንሄድ፣ እግዚአብሔር ቤትን መቅደሶችን እናሰራ። የተቀደሰ ሀሳብ ነው ከልቧ ውስጥ የሚፈልቅ። በህይወት ውስጥም በጎዳና ውስጥም በእያንዳንዱ ነገር እንታደርገዋለች። ከእናቱ ዝቅ ማለት በረከቷ ማለት ነው። እናትነት እናት የምትሆነው ለልጆቿ ነው፣ ግን ትንሿ እናት ትሆነዋለች፣ ታላቅ እህት ትሆነዋለች። አስባችሁታል? ታላቅ እህት ትሆናለች፣ ሚስት ትሆናለች፣ አማካሪ ትሆናለች፣ የህይወት አጋር ትሆናለች፣ መከታ ጌጥ ትሆነዋለች። እሷ ባለችበት እሱ ይቆማል፣ እሱ ባለበት እሷ ትቆማለች። እና ልባሟን ሴት መታደል ትልቅ በረከት ነው። እግዚአብሔርን ሁልጊዜ ልንጠይቀው የሚገባው ቤተሰቦቻችንም ጠይቋቸው ከፈለጋችሁ ማለት ነው። ልባሟን ሴት፣ ደጓን ሴት፣ እግዚአብሔርን የምትፈራው ሴት እሷ ወደ ህይወት እድል ታደርሳለች። በምድር ህይወት እንኳ እንደ እሷን ሴት የሚያገኝ ሰው ምድርያዊ ህይወቱ የተባረከ ነው የሚሆነው፣ የተቀደሰ ነው የሚሆነው። አመፃ የለበትም፣ ጠብ የለበትም። እግዚአብሔርን ነው የምትፈራው። እግዚአብሔርን የምትፈራ ሴት ናት። ድንግል ማርያምን ነው የምትፈራው። ትታመናለች በድንግል ማርያም ፊት። ድንግል ማርያም ሁሉ ይታያታል። የሰው ልጅ ነው የሚታየው ነገር የሚገደብበት። ድንግል ማርያም ሁሉም ቦታ አለች። ወላዲተ አምላክ የእኛ እናት መድኃኔዓለም ሁሉ ነገር ጨለማ ቢሆን ይታየዋል፣ ሁሉ ነገር ይታየዋል፣ የምናደርገው የምናስበው። ይችም ሴት በእግዚአብሔር ፊት እግዚአብሔር ያውቃል ስለ እኔ፣ እግዚአብሔርን ነው የምፈራው ብላ የምትራመድ ስለሆነ ታማኝነቷ ወደር አይገኝለትም፣ ወደር ይታጣለታል ማለት ነው። ስለዚህ እግዚአብሔርን የሚፈራ እግዚአብሔርን ለሚፈራ ሰው ትሰጣለች ይላል መጽሐፍ ቅዱስ። እና እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን ማክበር ያስፈልጋል። እግዚአብሔርን ማስደሰት፣ ሰውን ሳይሆን እግዚአብሔርን ማስደሰት። እግዚአብሔርን በእግዚአብሔር የሚደሰት በመድኃኔዓለም የሚደሰት በድንግል ማርያም በሚካኤል በገብርኤል የሚደሰት ሰው የዛን ጊዜ በምንሰራው ስራ እየተደሰተ ይሄዳል እንጂ ሰዎችን ቅድሚያ ሳይሆን እግዚአብሔርን ማስደሰት። እግዚአብሔር ፍቅር ደስ ይለዋል፣ ደስ ያሰኘዋል።
እውነት ደስ ይላል። ክርስቶስ የነገረንም ፍቅራችሁ እንደ ግብዞች ሳይሆን የእውነት ይሁን። እወድሃለሁ፣ እወድሻለሁ ቃላት ሳይሆኑ ለቃሉ ትርጉም እንስጠው፣ አንጣለው ማለት ነው። እንደዚህ ዘመኖች አንሆን። እኛ ኦርቶዶክሳውያን ስለሆነን ይሄ ኦርቶዶክሳዊ መሆን ብቻ ሳይሆን ሃይማኖት ያለው በሙሉ ሊዋሽ ሊያታልል አይገባውም። እንግዲህ ማስተዋል ያስፈልጋል። እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ ለእግዚአብሔር መገዛት። ፍቅር ደግሞ እግዚአብሔርን ደስ የሚያሰኘው ነገር ነው። ወደ ቅዱስ ጋብቻ የሚወስደው እኮ እውነተኛ ፍቅር ነው። ስለዚህ እውነተኛ የሆነ መዋደድ፣ እውነት ከልብ የመነጨ መፋቀር ያስፈልገዋል ቅዱስ ጋብቻ። ለምን ካላችሁ ቅዱስ ጋብቻ ላይ ልባም ሴት ያገኘ ሰው ይከብራል፣ ሞገስ ያገኛል። ልባም ወንድም ለልባም ወንድ ትሰጣለች፣ ልባማ ሴት ማለት ነው። መጽሐፍ ቅዱስ እግዚአብሔርን ለሚፈራ ነው የሚሰጣት። እንድጠፋ አይፈልግማ እግዚአብሔር፣ እኛ እንድንጠፋ አይፈልግም። ስለዚህ እግዚአብሔርን ለሚፈሩ ይሰጠናል። እኛ እግዚአብሔርን ምንወድ፣ ምንታገስ፣ እግዚአብሔርን ምንጠይቀው፣ ምንለምነው ከሆነ እላቸዋለሁ። የዛሬው እንግዲህ ይህን ይመስላል። ልባም ሴት ብዬ ነው የመጣሁትኝ። ሰላማችሁ እንደ ምድር አሸዋ አንድ ሰማይ ኮከብ ይብዛላችሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት ለሌሎች ሼር አድርጉ። ሼር ላይክ ማተርሶ ማለት ነው፣ ለሌሎች እንዲደረስ በጣም አመሰግናለሁ። ኮመንት ላይ ምን እንዳቀርብ እንደምትፈልጉ መጻፍ ትችላላችሁ። እኔም ጥያቄያችሁን መልሳለሁ። አዳዲስ የሆናችሁ ሰብስክራይብ ካረጋችሁኝ ሰብስክራይብ አድርገናል ብላችሁ ጻፉልኝ፣ እኔ መልስላችኋለሁ ማለት ነው። ሰላማችሁ ይብዛልኝ። ያላችሁበት እማምላክ ድንግል ማርያም አትለያችሁ እላለሁ። አመሰግናለሁ። ያድሜል ነበርኩ። የሚያድሜል ቻናል ነው። መልካም ቀን።